በህወሓትና በፌዴራል መንግስት መካከል የሚደረገው ጦርነት በአስቸኳይ ተኩስ እንዲያቆሙ አገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት ጠየቀ። ምክር ቤቱ አገራዊ መግባባት ላይ ያተኮረ ውይይት ውጥረቱን ለማርገብ ወሳኝ መሆኑን ጠቅሷል። ሃይማኖት አህመድ ተጨማሪ አለው። ጥቅምት 24 በሰሜኑ የአገሪቱ ክፍል የተሰማው ዜና አስደንጋጭ ነው ያለው ምክር ቤቱ በሰው ሰራሽና በተፈጥሮ አደጋ የተፈተነች ለምትገኘው አገራችንም ሁኔታው ተጨማሪ ችግር መሆኑን እንደሚያምን በሰጠው ጋዜጣዊ መግለጫ አስታውቋል። በዚህ ፍጥነትም ባይሆን የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት መሰል ክስተት ሊያጋጥም እንደሚችል እምነት እንደነበረው ገልጾ ባይሳካልኝም ውጥረቱን በዚህ መልክ ሳይፈነዳ ለማርገብ ጥረት ሳደርግ ቆይቻለሁ ብሏል። በዚህ አስቸጋሪ ወቅት በተለያዩ የተፈጥሮና የሰው ሰራሽ ፈተናዎችን እያስተናገድን ባለንበት ክስተት ይሄ መፈጠሩ በራሱ በእንቅርት ላይ ጆሮ ደግፍ እንዲሆን አድርጓል። እንግዲህ ይሄ ነገር ሊመጣ እንደሚችል በዚህ ፍጥነት ተብሎ ባይጠበቅም አት ሰም ፖይንት የሆነ ነገር እንደሚኖር አዝማሚያዎች ነበሩ። ወደዚህ ደረጃ ሳንደርስ ሀገራዊ መግባባትን ብሔራዊ መግባባትን ማከናወን የግድ እንደሆነ በጋራ ተስማምተን ሁላችንም ህወሓትን ጨምሮ ያስቀመጥናቸው አጀንዳዎች ነበሩ። በወንድማማቾች መካከለ የተፈጠረው ጦርነት ኢትዮጵያውያንን ዋጋ የሚያስከፍል ነው ያለው ምክር ቤቱ አሁንም ያረፈደ በመሆኑ ሁለቱም ወገኖች ግጭቱን አርግበው ወደ ጠረጴዛ ዙሪያ ለውይይት እንዲመጡ ማድረግ ያስፈልጋል ብሏል። አሁን እንግዲህ በሀገራችን የተከሰተው ከባድ ነገር በተለይ የወንድማማቾች ጦርነት እንደመሆኑ ይሄ ነገር ዞሮ ዞሮ ኢትዮጵያውያንን ዋጋ የሚያስከፍልና በቀላሉ ሊታይ የማይገባ ትልቅ አጀንዳ እንደሆነ የፖለቲካ ፓርቲዎች የጋራ ምክር ቤት ያምናል። ጉዳዩን ወደ ጠረጴዛ ዙሪያ መመለስ አሁንም ያልረፈደ በመሆኑ በዚህ ላይ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ጥሪውን ያስተላልፋል። በማዕከላዊ መንግስትና በትግራይ ገዢ ፓርቲ ህወሓት መካከል ከተፈጠረው ግጭት በተጨማሪ በመላ አገሪቱ ህይወት እያስከፈሉ የሚገኙ ጥቃቶችን ለመከላከል የሚረዱ እንቅስቃሴዎችን ቀደም ብሎ መጀመሩንም ተናግሯል። በቀጥታ ከህወሓት ጋር በሚገናኙ ጉዳዮች ጋር ደግሞ በተለይ በፌዴራል መንግስትና በትግራይ ክልል መንግስታት መካከል የተፈጠረውን ሪፍት ለመቀነስ በተለያዩ ጊዜ የተለያዩ ጥረቶችን እያደረግን ነው የነበረው። በጣም በሚገርም ሁኔታ ቅርብ ጊዜ ከትናንት ጥቅምት 23 ላይ ለፌዴሬሽን ምክር ቤት ደብዳቤ ጽፈን ከህወሓት ጋራ በተለይ ደግሞ ከትግራይ ክልላዊ መንግስት ጋር በተገናኘ የወሰናቸውን ውሳኔዎች በጀት የመያዝም ይሁን ሌሎች ለኢትዮጵያ ፖለቲካ ፓርቲዎች ምክር ቤት ማብራሪያ እንዲሰጥ ጠይቀን ምላሽ ከፌዴሬሽን ምክር ቤት አግኝተን ቅዳሜ ተቀጣጥረን ነበር። ነገ መሆኑ ነው። ለነገ ቀጠሮ ተይዞ የትግራይ አመራሮችንም ኮሚኒኬት አድርገን እዚህ ላይ መጥተው ኢንተረስታቸውን ዲፌንድ እንዲያደርጉ ከነሱ ጋር ግንኙነት ለማድረግ ሞክረን ነበረ። አንፎርቹኔትሊ እንግዲህ በማግስቱ ይህንን ሀሳብ ካነሳን በሁለተኛው ቀን ነው ይሄ ነገር እንዲነሳ የሆነው። በመግለጫው በየትኛውም ሁኔታ ውስጥ ቢኮን ሰላም ለማውረድ የሚረፍድ ጊዜ የለም ያለው ምክር ቤቱ የተፈጠረውን ውስብስብ ችግር ለመቅረፍ ብቸኛው አማራጭ የተኩስ አቁም በማድረግ በሰከነ መንፈስ መነጋገር ሲቻል ብቻ መሆኑን አቋሙን ግልጽ አድርጓል። የፌዴራል መንግስትና የትግራይ ክልል መንግስት ከገባንበት ውጥረት እንድንወጣ ያለምንም ቅድመ ሁኔታ ተኩስ አቁመው ወደ ጀመርነው ሁሉን አቀፍ የብሔራዊ መግባባት መድረክ እንዲመጡ ጥሪያችንን እያቀረብን ለተግባራዊነቱም ከሁሉም ጀርባ ቆመው ከዘላቂ መፍትሄ ይልቅ በፖለቲካ ትርፍ ስሌት ግፋ በለው የሚሉ አካላት ከድርጊታቸው እንዲቆጠቡ ለማስገንዘብ እንወዳለን። በትግራይ ክልል የታወጀው የአስቸኳይ ጊዜ አዋጅ በከፍተኛ ጥንቃቄ እንዲፈጸም የተጠየቀ ሲሆን በዚህ አስቸጋሪ ወቅት ሁሉም አካል የኢትዮጵያን አንድነት ባማከለ መልኩ እንዲንቀሳቀስም ምክር ቤቱ ጠይቋል።